The second topic, the GDP deflator and other measure of general prices. GDP deflator እና ሌሎች ጀነራል ፕራይስ ሌቭል ሜጀር የምናደርግባቸው ሜተዶች ምንድን ናቸው? GDP deflator ምንድን ነው? GDP deflator is the ratio of nominal GDP and real GDP. GDP deflator ማለት የኖሚናል GDP እና የሪል GDP ሬሽዮ ነው። So policy makers use changing in general level of price to measure the performance of an economy in combination with the level of GDP. ፖሊሲ ሜከሮች ምን ይጠቀማሉ? የፕራይስ ሌቭሉ በምን አይነት ቼንጅ እንዳደረገ ምን ለማግኘት የኢኮኖሚውን ፐርፎርማንስ ከጂዲፒ ጋር አዋህደው ወይም ደግሞ ያለውን ግንኙነት ለማየት ስለዚህ የፕራይስ ቼንጅ ማድረግ በጂዲፒ ላይ ያለውን ኢፌክት ፖሊሲ ሜከሮች በደንብ ምን ያደርጋሉ? ቼክ ያደርጋሉ ማለት ነው። To measure the general price of an economy, they use the GDP deflator, consumer price index and producer price index. እንግዲህ የጀነራል ፕራይስ ሌቨሉን ቼንጅ ሜዥር ለማድረግ ፖሊሲ ሜከሮች ሶስት መለኪያ ሜተዶችን ይጠቀማሉ። የመጀመሪያው ጂዲፒ ዲፍሌተር ይባላል። ሁለተኛው ኮንሱመር ፕራይስ ኢንዴክስ፣ ሶስተኛው ደግሞ ፕሮዲሰርስ ፕራይስ ኢንዴክስ ይባላል። ስለዚህ ሶስቱም ሜተዶች ተጠቅመው ምንን በፕራይስ ላይ ምን አይነት ቼንጅ እንዳለ ምን ያደርጋሉ ማለት ነው? ቼክ ያደርጋሉ ፖሊሲ ሜከሮች። ስለዚህ ምንድን ነው ጂዲፒ ዲፍሌተር ምንድን ነው? ጂዲፒ ዲፍሌተር is the ratio of nominal GDP to real GDP. so ጂዲፒ ዲፍሌተር ማለት ኖሚናል GDP over real GDP times 100 ነው። ስለዚህ ጂዲፒ ዲፍሌተር ማለት ኖሚናል ጂዲፒን ለሪል ጂዲፒ አካፍለን በመቶ እናባዛለን። ጂዲፒ ዲፍሌተር ግሬተር ዛን 100 ከመጣ ዘ ኢኮኖሚ ሹድ ቢ ምንድነው? ኢንፍሌሽን አለ ማለት ነው። ኢንፍሌሽን አለ በኢኮኖሚ ውስጥ። ለዛን 100 ከመጣ ዲፍሌሽን አለ ማለት ነው። ኢንፍሌሽን ማለት የዋጋ ንረት ነው። ዲፍሌሽን ደግሞ ማለት የሱ ተቃራኒ ዋጋ ዲክሪዝ እያደረገ ከሄደ ጀነራል ፕራይስ ሌቭሉ ዲክሪዝ እያደረገ ከሄደ ዲፍሌሽን ይባላል። ስለዚህ ጂዲፒ ዲፍሌተር ማለት ኢንፍሌሽኑ ዲፍሌት ነው ያደረገው ወይስ ደግሞ ኢንፍሌት ነው ያደረገው የሚለው ነገር ሜዥር የምናደርግበት ነው። ሶ ጂዲፒ ዲፍሌተርን ካልኩሌት ለማድረግ ምንድነው ኖሚናል ጂዲፒ ኦቨር ሪል ጂዲፒ ታይምስ 100 ነው ማለት ነው። ጂዲፒ ዲፍሌተር sometimes called implicit price deflator, it also called implicit price deflator ይባላል ማለት ነው። implicit price deflator ይባላል። so GDP deflator equals to nominal GDP over real GDP times 100. It equals to summation I stands from 1 up to n. Price times quantity I over price of base year times quantity of in current quantity times 100. መጀመሪያ ኖሚናል GDP ምንድን ነው ብለናል። ኖሚናል GDP ማለት GDPን በከረንት ፕራይስ ካልኩሌት ማድረግ ነው። ስለዚህ ከረንት ኳንቲቲ ታይምስ ከረንት ፕራይስ ምንድነው? ኖሚናል GDP ነው። ሪል GDP ሳ ከረንት ኳንቲቲ ታይምስ ቤዚር ፕራይስ ነው። ስለዚህ ሪል GDP ማለት ደግሞ ቤዚር ፕራይስን በከረንት ኳንቲቲ ማባዛት ነው። ሶ GDP ዲፍሌተር ምንድነው ብለናል? ኖሚናል GDP ኦቨር ሪል GDP ታይምስ 100 ነው። ስለዚህ ይሄ ማለት ኖሚናል GDP ማለት ሰሜሽን ኦፍ ፕራይስ ታይምስ ኳንቲቲ ከረንት ፕራይስ ታይምስ ከረንት ኳንቲቲ ነው። ኦቨር ሪል GDP ሳ ቤዚር ፕራይስ ታይምስ ከረንት ኳንቲቲ ታይምስ 100 ማለት ነው። ስለዚህ GDP ዲፍሌተርን ካልኩሌት ለማድረግ እቺን ፎርሙላ እንጠቀማለን ማለት ነው። ኖሚናል GDPን ለሪል GDP አካፍለን በመቶ እናባዛለን ወይም ደግሞ ሰሜሽን ኦፍ ምንድነው ከረንት ፕራይስ ታይምስ ከረንት ኳንቲቲ ኦቨር ቤዚክ ፕራይስ ታይምስ ምንድነው ከረንት ኳንቲቲ ታይምስ 100 አድርገን እናገኛለን ማለት ነው። where P is current price, P ምንድነው current price ነው of goods, PB is the basic price, PB ማለት ደግሞ basic price ነው, and QY is quantity of good produced, QY ደግሞ ምንለው quantity of good produced in current year ማለት ነው። በከረንት ይር ላይ ያለው ኳንቲቲ ምንድነው? QI ነው ማለት። ስለዚህ GDP deflator can be calculated as ምንድነው nominal GDP over real GDP times 100. So for hypothetical economy and ለአንድ hypothetical economy assume that nominal GDP equals to 950 million USD dollars and real GDP equals to
750 ሚሊዮን ዩኤስዲ ዶላር። ሶ ምንድነው ጂዲፒ ዲፍሌተር ምን ይሆናል? ጂዲፒ ዲፍሌተር ምን ይሆናል? ጂዲፒ ዲፍሌተር ኢኳልስ ቱ ኖሚናል ጂዲፒ ኦቨር ሪል ጂዲፒ ታይምስ 100 ነው። ስለዚህ ይሄን ፎርሙላ ላይ ስንተካ ጂዲፒ ዲፍሌተር ኢኳልስ ቱ 950 ሚሊዮን ኦቨር 750 ሚሊዮን ታይምስ 100 which equals to ምንድነው 95 ሲካፈል ለ75 95 ሲካፈል ለ75 ታይምስ 100። ስለዚህ 95 ሲካፈል ለ25 ሲባዛ በመቶ 127 ይመጣል። 127 ምንድነው 127 ጂዲፒ ዲፍሌተር ነው። this shows that ምንድነው price increase by 27% ማለት ነው። ከበፊቱ አንፃር ከሪል ጂዲፒው አንፃር በኖሚናል ጂዲፒው ላይ ፕራይስ በ27% ኢንክሪዝ እንዳደረገ ወይም ደግሞ ኢንፍሌሽን እንዳለ ያሳየናል ማለት ነው። ቅድም እንደነገርኳችሁ ጂዲፒ ዲፍሌተር ግሬተር ዛን 100 ከሆነ ምንድነው ኢንፍሌሽን አለ። ጂዲፒ ዲፍሌተር ሌስ ዛን 100 ከሆነ ዲፍሌሽን አለ። ጂዲፒ ዲፍሌተር ኢኳልስ ቱ 0 ከሆነ አይ ሚን 100 ከሆነ ወይም ደግሞ ሪል ጂዲፒ እና ኖሚናል ጂዲፒ እኩል ከሆነ ምንድነው ማለት ነው ወይዘር ኢንፍሌሽን ዲፍሌሽንም የለም ማለት ነው። ስለዚህ አሁን ኢንተርፕሬቴሽን ነው ዋናው። እቺን ካልኩሌት አድርጎ ማምጣቱ በጣም ቀላል ነገር። ኢንተርፕሬት ማድረጉ ከሁሉም በላይ አስፈላጊው ኢንተርፕሬቴሽኑ ነው። ትርጉም የሚኖረው ኢንተርፕሬት ስናደርግ ነው። this means that 27% of the change or increase in GDP is due to rise in general price level compared with the base year price of 100. ስለዚህ 27% የጂዲፒ ኢንክሪዝመንት ያየነው በኢንፍሌሽን ምክንያት ነው እንጂ በምን አይደለም፣ በአውትፑት ኢንክሪመንት አይደለም ማለት ነው። 27% የጂዲፒ ኢንክሪመንት የምናየው እዚህ ጋር 127 ይላል አይደለ? ምንድነው በፕራይስ ኢንክሪመንት ወይም ደግሞ በኢንፍሌሽን ምክንያት የመጣ እድገት ነው እንጂ ሌላ አይደለም ማለት ነው። if there was no increase no change in general price level increase ካላለ ወይም ደግሞ change ካላለ real GDP equals to nominal GDP then GDP deflator equals to 1 or 100 ማለት ትችላላችሁ። GDP deflatorአችን 100 ነው ማለት ነው። ስለዚህ GDP deflator 100 ሆነ ማለት ምንድነው ኖሚናል ጂዲፒ እና ሪል ጂዲፒ እኩል ሆኖ ማለት ነው። ስለዚህ ወይዘር ኢንፍሌሽን ወይም ደግሞ ዲፍሌሽንም የለም ማለት ነው። ስለዚህ ኮንስታንት የሚሆነው ስፔሻሊ ቤዚር ላይ ነው። ቤዚር ላይ ቦዝ ሪል ጂዲፒ ኤንድ ኖሚናል ጂዲፒ አር ኢኳልስ። ቤዚር ላይ ሁለቱም እኩል ናቸው። ኢንፍሌሽን ዲፍሌሽን የለም። ሰከንደር ላይ ስንሄድ ፕራይስ ኢንክሪዝ የሚያደርግ ከሆነ ኢንፍሌሽን ይኖራል፣ ፕራይስ ዲክሪዝ የሚያደርግ ከሆነ ዲፍሌሽን ይኖራል። ስለዚህ ያለው ሁኔታ ይሄ ነው ማለት ነው። እናንተ መረዳት ያለባችሁ ሪል ጂዲፒ እና ኖሚናል ጂዲፒ እኩል ከሆኑ ምንድነው ጂዲፒ ዲፍሌተር 100 ይመጣል። ምክንያቱም ለምሳሌ ሁለቱም 950 ሺህ ቢሆኑ ኖሚናል ጂዲፒ ሪል ጂዲፒ 950 ሺህ ሲካፈል 950 ሺህ ሲባዛ በመቶ ስንት ነው? አንድ ሲባዛ በመቶ 100 ነው። 100 ማለት ወይዘር ኢንፍሌሽን አይዘር ደግሞ ዲፍሌሽን የለም ማለት ነው። ስለዚህ ሪል ጂዲፒ እና ኖሚናል ጂዲፒ መቼ እኩል ይሆናሉ ስትባሉ አት ቤዚር ፕራይስ ብላችሁ መመለስ አለባችሁ። ቤዚር ፕራይስ ላይ ምንድናቸው? ቤዚር ላይ ሁለቱም እኩል ናቸው። ከዛ በኋላ ደግሞ ላለው ኮንስታንት ሊሆኑ ይችላሉ፣ ኢንክሪዝ ሊያደርግ ይችላል፣ ዲክሪዝ ሊያደርግ ይችላል ፕራይስ። ከዛ በኋላ የኢኮኖሚ ሁኔታ ነው የሚወስነው ማለት ነው። Alternatively, as the name indicates, GDP deflator can be used to deflate nominal GDP to get real GDP. GDP deflator ምንድን ነው? ከስሙ ለመረዳት እንደምንችለው ኖሚናል ጂዲፒውን ወደ ሪል ጂዲፒ ዲፍሌት የማድረግ ሂደት ነው ማለት ነው። ኖሚናል ጂዲፒውን ወደ ሪል ጂዲፒ ዲፍሌት ለማድረግ ምን ያክል ኢንፍሌሽን አለ፣ ይሄ ነገር ኢንፍሌሽኑን ዲፍሌሽን ለማድረግ መሞከር ማለት ነው። ስለዚህ ሪል ጂዲፒ ማለት ኢንፍሌሽንን በቤዚር ፕራይስ አጀስት ማድረግ ነው። የኢንፍሌሽን ሌቭሉን ለማወቅ ምን መጠቀም ነው? ቤዚር ፕራይስ መጠቀም። ወይዘር የአውትፑት ኢንክሪመንት ነው ያለው ወይስ ደግሞ የፕራይስ ኢንክሪመንት ነው ያለው የሚለውን ለመለየት ሪል ጂዲፒ በጣም ወሳኝ ነው። ስለዚህ የኢኮኖሚክ ፐርፎርማንስን ለማወቅ የአንድን ሀገር
ምን ብንጠቀም ሞር ተመራጭ ነው? ሪል ጂዲፒ ኖሚናል ጂዲፒን መጠቀማችን በኢንፍሌሽን አፌክት ስለሚደረግ ጂዲፒ ዲፍሌተር ካልኩሌት እስካላደረግን ድረስ ኖሚናል ጂዲፒ ግልጽ አድርጎ አያሳየንም ማለት ነው። ግልጽ አድርጎ አያሳየንም። ግልጽ አድርጎ የሚያሳየን ምንድነው? ሪል ጂዲፒ ነው። ሪል ጂዲፒ ኢንክሪዝ ካደረገ ቶታል ፕሮዳክታችን ወይም ደግሞ አውትፑታችን ኢንክሪዝ አድርጓል ማለት ነው። ሪል ጂዲፒ ዲክሪዝ ካደረገ ደግሞ ቶታል ፕሮዳክታችን ወይም ደግሞ አውትፑታችን ኳንቲቲው ዲክሪዝ አድርጓል ማለት ነው። ስለዚህ ሪል ጂዲፒ ሞር ተመራጭ ነው ማለት ነው። ስለዚህ ሪል ጂዲፒ ኢኳልስ ቱ ኖሚናል ጂዲፒ ኦቨር ጂዲፒ ዲፍሌተር ከመጀመሪያው ፎርሙላ ሪአሬንጅ ስናደርገው ጂዲፒ ዲፍሌተር ኢኳል ቱ ኖሚናል ጂዲፒ ኦቨር ሪል ጂዲፒ ነበር። ስለዚህ ሪል ጂዲፒ እና ኖሚናል ጂዲፒ ስናባዛቸው ምን ይሰጣል? ሪል ጂዲፒን እና ጂዲፒ ዲፍሌተርን ስናባዛቸው ኖሚናል ጂዲፒ ይሰጣል። ስለዚህ ሁለቱንም ለጂዲፒ ዲፍሌተር ስናካፍላቸው ሪል ጂዲፒ ኢኳልስ ቱ ኖሚናል ጂዲፒ ኦቨር ጂዲፒ ዲፍሌተር ይሆናል ማለት ነው። ጂዲፒ ዲፍሌተር ይሆናል። እዚህ ጋር እንደምታዩት ምንድነው ሪል ጂዲፒ ማለት ኖሚናል ጂዲፒ ሲካፈል ለጂዲፒ ዲፍሌተር ነው ማለት ነው። ለምን ስንባል መጀመሪያ ጂዲፒ ዲፍሌተር ኢኳልስ ቱ ምንድነው ያለው? ኖሚናል ጂዲፒ ኦቨር ሪል ጂዲፒ ነው። ስለዚህ ብናባዛው ሪል ጂዲፒ ታይምስ ጂዲፒ ዲፍሌተር ኢኳልስ ቱ ኖሚናል ጂዲፒ። ኖሚናል ጂዲፒ ማለት ሪል ጂዲፒ ታይምስ ምንድነው? ጂዲፒ ዲፍሌተር ነው። ስለዚህ ሁለቱንም ለጂዲፒ ዲፍሌተር ስናካፍላቸው ምን ይሰጠናል? ሪል ጂዲፒ ኢኳልስ ቱ ኖሚናል ጂዲፒ ኦቨር ጂዲፒ ዲፍሌተር ማለት ነው። ሁለተኛው ኮንሱመር ፕራይስ ኢንዴክስ ነው። ምን ማለት ነው? ዋት ኢዝ ኮንሱመር ፕራይስ ኢንዴክስ ወይም ደግሞ ሲፒአይ? ኮንሱመር ፕራይስ ኢንዴክስ ምንድነው? Consumer price index represents the price of fixed basket of goods and services that are purchased by a typical consumer, which is relative to the price of the same basket of goods and services in some base years. አሁን እዚህ ጋር ኮንሱመር ፕራይስ ኢንዴክስ የምንለው ምን ነው ሪፕሬዘንት የሚያደርገው? የተለያዩ ፊክስድ የሆኑ ጉድና ሰርቪሶች ፕራይስ ነው። በማን የተገዙ? በሆነ ኮንሱመር ከስሙ እንደምንረዳው ኮንሱመር ፕራይስ ኢንዴክስ ኮንሱመር ነው እዚህ ጋር እየገዛ ያለው። የኮንሱመሩ የገዛቸው ፊክስድ ባስኬቶች ጉድ እና ሰርቪሶች ምንድነው? ፕራይስ ፊክስድ ነው። ስለዚህ ይሄ የሚያሳየው ምንድነው? ፕራይሱ በቤዚር ፕራይስ አንፃር ምን ያክል ኢንክሪዝ አድርጓል ወይስ ደግሞ ምን ያክል ዲክሪዝ አድርጓል። ኮንሱመር ፕራይስ ኢንዴክስ ኢንፍሌሽን ሬትን ሜጀር ለማድረግ ይጠቅመናል ማለት ነው። ኮንሱመር ፕራይስ ኢንዴክስ ካን ቢ ካልኩሌትድ አስ ፎሎ። ኮንሱመር ፕራይስ ኢንዴክስን እንደዚህ ካልኩሌት ማድረግ እንችላለን። ኮንሱመር ፕራይስ ኢንዴክስ ኢኳልስ ቱ ኮስት ኦፍ ኤ ባስኬት ኦፍ ጉድ ኢን ዘ ከረንት ይር ኦቨር ኮስት ኦፍ ዘ ሴም ባስኬት ኦፍ ጉድ ኢን ቤዝ ይር ታይምስ 100። ኮንሱመር ፕራይስ ኢንዴክስ የምንለው ኮንሱመሩ ዘንድሮ ለፕሮዳክቱ ያወጣው ወጪ እና በቤዝ ይር ፕራይስ ቢያደርገው ያለው ልዩነት ምን ያክል ወጪ ወይም ደግሞ ምን ያክል በኢንፍሌሽን ተጎድቷል ኮንሱመሩ የሚለው ነገር የሚያሳየው ነው ማለት ነው። ታይምስ 100 እናደርጋለን። ስለዚህ ኮንሱመር ፕራይስ ኢንዴክስ የሚያሳየው ምንድነው? it represents the price of fixed basket of goods and services that are purchased by a typical consumer, which is relative to price of the same basket of goods and services in some base price. አሁን ኳንቲቲው የቤዝ ፕራይሱ እና የከረንት ይሩና የቤዝ ይሩ ኳንቲቲ ተመሳሳይ ነው። ኳንቲቲው ቼንጅ ሳያደርግ ዘንድሮ የገዛ ነውና በባለፈ ከ5 ዓመት በፊት የገዛ ነው ሜጀር ለማድረግ ብንፈልግ ኳንቲቲ ተመሳሳይ ነው ብለናል። ስለዚህ የዘንድሮ ኳንቲቲ ኮስት የዘንድሮ ቶታል ኮስታችን ሲካፈል ያ ማለት የዘንድሮ ኮስት ማለት ኳንቲቲ ታይምስ ፕራይስ ነው። ሲካፈል ኳንቲቲ ታይምስ ምን ከረንት ፕራይስ ሲካፈል ኳንቲቲ ታይምስ ቤዚር ፕራይስ ታይምስ 100 ምን ይባላል? ኮንሱመር ፕራይስ ኢንዴክስ ይባላል። ፎር ኤግዛምፕል if a typical consumer buys 10 units of banana and 3 units of coffee 10 unit of banana እና 3 unit of coffee ገዛ then the consumer price index for the two consumption goods can be computed as follow. ስለዚህ የሁለቱን consumer price index ለማግኘት consumer price index equals to 10 times current price of banana
10 ዩኒት ኦፍ ባናና ብለናል ኮንቲኒው ሲደመር 3 ታይምስ ከረንት ፕራይስ ኦፍ ኮፊ 3 ሲባዛ የኮፊ ኳንቲቲ 3 ነው ሲካፈል 10 ታይምስ ቤዚር ኦፍ ባናና ምንድነው ቤዚር እንጠቀማለን ከታች ምንድነው ቤዚር ነው የምጠቀመው ሲደመር 3 ታይምስ ቤዚር ኦፍ ኮፊ ታይምስ 100 ስለዚህ ኮንሱመር ፕራይስ ኢንዴክስን ካልኩሌት ለማድረግ current quantity times current price ሲካፈል current quantity times basic price times 100 ማለት ነው። እንደዚህ አድርገን ካልኩሌት ማድረግ እንችላለን። Consumer price index for the indicated goods shown how much the basket of goods cost currently relative to what it costs in the basic እንግዲህ ኮንሱመር ፕራይስ የሚያሳየን ለተመሳሳይ ኳንቲቲ ላላቸው ፕሮዳክቶች በዘንድሮ ዓመት እና በቤዝ ይሩ መካከል ምን ያክል የፕራይስ ልዩነት አለ የሚለውን ነው። ምን ያክል ስፔንድ አድርገናል በቤዝ ይር ላይ በአሁን ፕራይስ ደግሞ ምን ያክል ስፔንድ አድርገናል። ስለዚህ ምን ያክል የፕራይስ ቼንጅ አለ የሚለውን የሚያሳየን ነው በኮንሱመር በኩል ማለት ነው። ስለዚህ ኮንሱመር ፕራይስ ኢንዴክስን ካልኩሌት ለማድረግ የቤዝ ይሩ ኳንቲቲ እና የአሁኑ ኳንቲቲ እኩል ነው። የቤዚር ፕራይስ አለ የአሁኑ ፕራይስ አለ ከረንት ፕራይስ። ስለዚህ ምንድነው የምናደርገው የአሁኑ ኳንቲቲ ሲባዛ በአሁኑ ፕራይስ ሲካፈል የአሁኑ ኳንቲቲ ሲባዛ በቤዚር ፕራይስ ሲባዛ በ100 አድርገን እናገኛለን ማለት ነው። The next portion difference between GDP deflator and consumer price index. What is the difference between consumer price index and GDP deflator? በጂዲፒ ዲፍሌተር እና በኮንሱመር ፕራይስ ኢንዴክስ መካከል ያለው ልዩነት ምንድነው? The GDP deflator measures the price of both consumer and producers goods which are produced in the economy. GDP deflator measure የሚያደርገው both የኮንሱመሩና የፕሮዲውሰሩን ምንድነው ፕራይስ ነው ሜጀር የሚያደርገው በኢኮኖሚ ውስጥ የተመረተውን የኮንሱመሩንም የፕሮዲውሰሩንም ፕራይስ ሜጀር ያደርጋል። whereas consumer price index measure the price of goods and services that are bought by consumer only. consumer price index ደግሞ ሜጀር የሚያደርገው የጉዶችን ፕራይስ የማንን ብቻ ነው የኮንሱመሩን ብቻ ኮንሱመሩ ስፔንድ ያደረገውን ብቻ ሜጀር ያደርጋል። ያኛው ደግሞ ኮንሱመሩን ፕሮዲውሰሩን ሜጀር ያደርገውን በጂዲፒ ዲፍሌተር እናገኛለን። በኮንሱመር ፕራይስ ደግሞ ኮንሱመሩ ስፔንድ ያደረገውን ብቻ እናገኛለን ማለት ነው። thus an increase in the price of goods bought by firm or the government will show up in GDP deflator but it is not in GDP consumer price index. በጂዲፒ ዲፍሌተር ጊዜ ለምሳሌ የፕሮዳክቶቹ ፕራይስ ኢንክሪዝ ቢያደርግ በማን በፊርሙና በገቨርንመንት ጊዜ ገቨርንመንትና ፊርሙ ፐርቼዝ የሚያደርጉትን ነገር ኢንክሪዝ አድርገው ፕራይስ ኢንክሪዝ ቢያደርግ ምን ይፈጠራል ማለት ነው? ጂዲፒ ዲፍሌተር ሜጀር ያደርጋል። በጂዲፒ ዲፍሌተር ማየት እንችላለን። በኮንሱመር ፕራይስ ኢንዴክስ ግን ኮንሱመሩ ስፔንድ ሲያደርግ ምን ያክል የፕራይስ ቼንጅ አለ የሚለው ብቻ ነው። በጂዲፒ ዲፍሌተር ግን ገቨርንመንት ስፔንድ ሲያደርግ ሃውስሆልድ ወይም ደግሞ ኮንሱመር ስፔንድ ሲያደርግ አስወላስ ፊርሙ ስፔንድ ሲያደርግ ምን ያክል የፕራይስ ቼንጅ አለ የሚለውን ሜጀር ያደርጋል ማለት ነው። ስለዚህ ጂዲፒ ዲፍሌተር የኮንሱመሩንም የፕሮዲውሰሩንም ፕራይስ ቼንጅ ሜጀር ያደርጋል። whereas consumer price index measure only price change of one consumer ማለት ነው። የኮንሱመሩን ፕራይስ ቼንጅ ብቻ ነው ሜጀር የሚያደርገው። ሰከንድ ዲፈረንሳቸው ምንድነው? the GDP deflator includes only those goods which are produced domestically. GDP deflator የሚያጠቃልለው ምኖችን ነው? ዶሜስቲካሊ ፕሮዲውስድ የሆኑ ፕሮዳክቶችን ብቻ ነው። it exclude imported goods ማለት ነው። ኢምፖርት ያደረግናቸውን ጉዶች ኤክስክሉድ ያደርጋል ጂዲፒ ዲፍሌተር። ጂዲፒ ዲፍሌተር ሜጀር የሚያደርገው በምንድነው? ዶሜስቲካሊ ፕሮዲውስድ የሆኑ ፕሮዳክቶችን መጀመሪያ ጂዲፒ ስንል ግሮስ ዶሜስቲክ ፕሮዳክት ብለናል። ፕሮዳክቶቹ ፕሮዲውስ የተደረጉት ዊዝን ዘ ባውንደሪ ነው ስንል ነበር። ስለዚህ ያ የሚያሳየን ምንድነው? ጂዲፒ ዲፍሌተር ደግሞ ምንድነው አሁን ካልኩሌት እያደረገ ያለው የዶሜስቲክ ነው ማለት ነው። ግሮስ ናሽናል ጂኤንፒ ዲፍሌተር አይደለም ጂዲፒ ነው የዶሜስቲኩን ነው። ስለዚህ ኦንሊ ኢንክሉድ የሚያደርገው ዶሜስቲካሊ ፕሮዲውስድ የሆኑ አውትፑቶችን ነው። ኢት ኢግኖር ኢምፖርትድ ፕሮዳክት ኦር ናሽናል ፕሮዳክት ማለት ነው። ኢምፖርትድ ጉድስ አር ኖት ኤ ፓርት ኦፍ ጂዲፒ ኤንድ ዱ ኖት ሾው አፕ ኢን ጂዲፒ ዲፍሌተር። ኢምፖርትድ ፕሮዳክቶች የጂዲፒ አካል አይደሉም።
የጂዲፒ አካል አይደሉም። ምክንያቱም ጂዲፒ ዶሜስቲካሊ ፕሮዲውስ የተደረጉትን ፕሮዳክቶች ብቻ ነው አድ የሚያደርገው። ስለዚህ ይሄ የሚያሳየው ጂዲፒ ዲፍሌተር ኢምፖርትድ የሆኑ ፕሮዳክቶችን ፕራይስ ቼንጅ አያሳይም ማለት ነው። ፕራይስ ቼንጅ አያሳይም። ሄንስ ኢንክሪዚንግ ዘ ፕራይስ ኦፍ ኢምፖርትድ ጉድስ አፌክት ኮንሱመር ፕራይስ ኢንዴክስ በት ኖት ጂዲፒ ዲፍሌተር። ኮንሱመር ፕራይስ ኢንዴክስ ደግሞ ኮንሱመሩ ኢምፖርትድ የተደረጉ ፕሮዳክቶችንም ኮንሱም ስለሚያደርግ በእነሱ ላይ ያለው ፕራይስ ቼንጅ ይመለከተዋል ወይም ደግሞ ያገባዋል ማለት ነው። አሁን የኢምፖርቶች የኢምፖርትድ ጉዶች ፕራይስ ኢንክሪዝ ቢያደርግ አፌክት የሚደረገው ኮንሱመር ፕራይስ ኢንዴክስ ብቻ ነው። ኮንሱመር ፕራይስ ኢንዴክስ ብቻ ነው እንጂ ጂዲፒ ዲፍሌተር ምን አይደረግም? አፌክት አይደረግም። እዚህ ጋር መሰረታዊ ነገር ምንድነው? ጂዲፒ ኢምፖርትድ የሆኑ ጉዶችን ምን አያደርግም? ኢንክሉድ አያደርግም። ስለዚህ ጂዲፒ ዲፍሌተር ኢምፖርትድ ጉዶች ፕራይስ ኢንክሪዝ ቢያደርግም ባያደርግም ምንድነው? አፌክት አይደረግም ማለት ነው። ኮንሱመር ፕራይስ ኢንዴክስ ግን ኢምፖርትድ የተደረጉ ጉዶች ፕራይስ ቼንጅ ቢያደርግ አፌክት ይደረጋል። ምክንያቱም ኢምፖርትድ ጉዶችን ኮንሱም ስለሚያደርግ ማለት ነው። The third difference between consumer price index and GDP deflator is that consumer price index is computed using fixed basket of goods. Consumer price index ኮምፒውት የሚደረገው ፊክስድ የሆነ ፕሮዳክት ወይም ደግሞ ኳንቲቲ ተጠቅመን ነው። whereas GDP deflator is calculated with a basket of goods to change in over time as composition of GDP changes. ጂዲፒ ዲፍሌተር ደግሞ የኳንቲቲ ቼንጅ ቢኖርም ኮምፒውት ይደረጋል። ኮንሱመር ፕራይስ ኢንዴክስ ኳንቲቲ ፊክስድ ነው ብለናል። ኳንቲቲ ፊክስድ ነው። የከረንት ኳንቲቲው እና የቤዝ ይር ኳንቲቲው እኩል ነው። ፕራይሱ ምንድነው ማለት ነው? የከረንት ፕራይሱ ከፍ ያለ ነው ወይም ደግሞ ዝቅ ያለ ነው። የቤዝ ይሩ ደግሞ ኮንስታንት ነው። ስለዚህ በኮንሱመር ፕራይስ ኢንዴክስ ጊዜ ምንድነው? ኳንቲቲ ፊክስድ ነው። ቅድም ዲፋይን ስናደርግ ተሳውስ ከሆነ ፊክስድ ባስኬት ኦፍ ጉድስ አት ከረንት ኤንድ ፊክስድ ባስኬት ኦፍ ጉድ አት ቤዝ ፕራይስ ብለናል። ስለዚህ ኮንሱመር ፕራይስ ኢንዴክስ ኮምፒውት የሚደረገው ካልኩሌት የሚደረገው ፊክስድ የሆኑ አውትፑቶችን ተጠቅመን ነው። ጂዲፒ ዲፍሌተር ደግሞ የአውትፑት ቼንጅ ይኖራል። ምክንያቱም ምንድነው ጂዲፒ ዲፍሌተር ኖሚናል ጂዲፒ ኦቨር ጂዲፒ ታይምስ 100 ነው። ይሄ የሚያሳየው ኖሚናል ጂዲፒ ኢንክሪዝ የሚያደርገው በምን ምክንያት ነው? በኳንቲቲ ቼንጅ ወይም ደግሞ በፕራይስ ቼንጅ። ሪል ጂዲፒስ በኳንቲቲ ቼንጅ። ስለዚህ የኳንቲቲ ቼንጅ አለ ማለት ነው በጂዲፒ ዲፍሌተር ጊዜ። ስለዚህ በሶስቱ መካከል በሁለቱ መካከል ያለው ልዩነት እነዚህ 3 ፖይንቶች ናቸው። ሶስቱንም በደንብ ያዙ። ምንድነው? የመጀመሪያው ጂዲፒ ዲፍሌተር የኮንሱመሩንም የፕሮዲውሰሩንም ፕራይስ ቼንጅ ሜጀር ያደርጋል። whereas ኮንሱመር ፕራይስ ኢንዴክስ የኮንሱመሩን ፕራይስ ቼንጅ ማድረግ ብቻ ሜጀር ያደርጋል። ሁለተኛው ጂዲፒ ዲፍሌተር ምንድነው? ዶሜስቲካሊ ፕሮዲውስድ የሆኑ ፕሮዳክቶችን ብቻ ነው ኢንክሉድ የሚያደርገው። ምንን ኤክስክሉድ ያደርጋል? ኢምፖርትድ ፕሮዳክቶችን ኤክስክሉድ ያደርጋል። ስለዚህ ጂዲፒ ዲፍሌተር ኢምፖርትድ የሆኑ ፕሮዳክቶች ፕራይስ ቼንጅ ቢያደርግ አፌክት አይሆንም። ነገር ግን ኮንሱመር ፕራይስ ኢንዴክስ ኢምፖርት የተደረጉ ኮሞዲቲዎች ፕራይስ ቼንጅ ቢያደርግ አፌክት ይደረጋል። ሶስተኛው ደግሞ ኮንሱመር ፕራይስ ኢንዴክስን ኮምፒውት የምናደርገው ወይም ደግሞ ካልኩሌት የምናደርገው ፊክስድ ኳንቲቲ ኦፍ ጉድስ ተጠቅመን ነው። ዋይል ጂዲፒ ዲፍሌተርን ደግሞ ኳንቲቲ ቼንጅ እያደረገም ኮምፒውት ማድረግ እንችላለን ማለት ነው። The consumer price index is used to measure change in general price or inflation level in the economy. consumer price index የምንለው በኢኮኖሚ ውስጥ ያለውን ኢንፍሌሽን ሜጀር ለማድረግ የምንጠቀምበት ነው ማለት ነው። it measures change in price. so consumer price ምንድነው? level of inflationን ሜጀር ለማድረግ ይጠቅመናል ማለት ነው። inflation is the rate of growth in the consumer price index between two periods. ስለዚህ ኢንፍሌሽንን ካልኩሌት ለማድረግ ምንድነው? የከረንቱ ፕራይስ ሌቭል ሲቀንስ የከረንቱ ኮንሱመር ፕራይስ ኢንዴክስ ሲቀንስ የፓስቱ ስናደርግ ምንድነው ምን ያክል ኢንፍሌሽን እንዳለ ማወቅ እንችላለን ማለት ነው። ወይም ደግሞ that means consumer price index ተጠቅመን ኢንፍሌሽን ካልኩሌት ለማድረግ consumer price index 2 minus consumer price index 1 ምንድነው ማለት ነው? it equals to ኢንፍሌሽንን እንደዚህ ካልኩሌት ማድረግ እንችላለን። so consumer price index ኢንፍሌሽንን ሜጀር ለማድረግ ይጠቅመናል ማለት ነው። ስለዚህ inflation rate equals to
consumer price index year 2 minus consumer price index year 1 over consumer price index year 1 times 100 ስለዚህ ኢንፍሌሽን ሬቲንግ ካልኩሌት ለማድረግ የየር 2 ኮንሱመር ፕራይስ ኢንዴክስ መጀመሪያ እናገኛለን ከዛ የየር 1 እናገኛለን እነዚህ ሁለቱን ካገኘን በኋላ የየር 2 ኮንሱመር ፕራይስ ኢንዴክስ ሲቀነስ የየር 1 ኮንሱመር ፕራይስ ኢንዴክስ ሲካፈል የየር 1 ኮንሱመር ፕራይስ ኢንዴክስ ሲባዛ በ100 ይሄ ምን ያሳየናል ኢንፍሌሽን ሬት ነው ማለት ስለዚህ ኢንፍሌሽኑ በምን ያክል ሬት ኢንክሪዝ አደረገው ደግሞ በምን ያክል ሬት ዲክሪዝ አደረገ የሚለው ነገር ለማግኘት ይሄንን ፎርሙላ እንጠቀማለን ማለት ነው። የዛሬው ቲዩቶሪያል ቪዲዮአችን ይሄንን ይመስል ነበር። በቀጣይ በሌላ ቲዩቶሪያል ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻናሉን ሰብስክራይብ ያላደረጋችሁ ልጆች በቅንነት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። እንዲሁም ለጓደኞቻችሁ ሼር ማድረጋችሁን ላይክ ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። መልካም ጊዜ ይሁንላችሁ።